ተሸንፏል ፕሮፖጋንዳውን ወን ተሸንፏል ችግር የለም የጊዜ ጉዳይ ነው አካሄዱ ግን ቲፒኤልኤፍ በየተቋማቱ አምነስቲ በሉት ዩኤን በሉት ምናምን በሉት ኤጀንሲ ላይ ያለው ኢትዮጵያዊ አብዛኛው የቲፒኤልኤፍ ካድሬ በተሰባ ካለ ላለፉት 30 አመታት ሰክስጓል የአሜሪካ መንግስት በመረጃ ያወናበደ ያለው የዚህ ኤጀንት ካድሬ በተሰብ ነው ጓደኞች አሏቸው 20 አመት 30 አመት ጓደኛ የሆኑባቸው ሰዎች አሉ ገንዘብ አላቸው ጓደኞች ናቸው ከስድስት ወር በፊት ሎቢ ቀጥረዋል ሎቢስቶች የሚባሉ አሉ ያው የኮራፕሽን ነው ግን ቀጥረዋል ለምን የተዘረፈ ሀብት አላቸው ኢትዮጵያ እንደዛ ሀብት የላት ተዘረፈ እኮ ገና ለማስመለስ ጥረት የምታረግናት እነሱ በጣም ብዙ ብር ስላላቸው በየሀገሩ ሎቢስት ቀጥረዋል ሚዲያ ገዝተዋል የፓርላማ አባላት ቀጥረዋል ይጮሁላቸዋል መተከል ብትሄድ ግን ጉሙዝ ሎቢስት መግዛት አይችልም ብቻ ሳይሆን የት እንደሚገዛም ስለማያውቅ ማንም አይጮሁለትም የአማራ አርሶ አደር የአገው አርሶ አደር ከመተከል ተፈናቅሎ በየመንደር ውስጥ ያለው ማንም አይጮሁለትም ድምፅ ለሌላቸው ሳይሆን ገንዘብ ለሌላቸው ስለሚጮህ ማለት ነው እኔ ቲፒኤልኤፍን የማስበው ለኢትዮጵያ የሙቀጫ ልጅ ነው የሆነባት የሙቀጫ ልጅ እናቱን ካልወቀጠ እናቱን ካልረገጠ ስራውን አይሰራም ልክ እንደ ሙቀጫ ልጅ ኢትዮጵያን በማዋረድ ኢትዮጵያን በመዝረፍ ኢትዮጵያን በመከፋፈል ኢትዮጵያን በማደህየት ስራዬን ሰራለሁ ብሎ የሚያስብ ኃይል መሆኑ በጣም ያሳዝነኛል አሁን እየሆነ ያለው እሱ ነው እዛ ሲያልቅ ሌላም ቦታ ማባላቱ ፋይናንሱ ገንዘቡ የሚበተነው በዚያ መንገድ ነው ሁሉም ግን ይደርቃል በቀጣይነት የሚቀጥል አይደለም የኢትዮጵያ ህዝብ ጽናት ካለው እነዚህን ጉዳዮች አድርቀን ሰላማችን አረጋግጠን ብልጽግናችን እናመጣባቸው ግዚያቶች ሩቅ አይደሉ ይደርቃል ዋናው አደገኛ ችግር የጁንታው ሐሳብና ህልም ሳይሆን እዚህ ያለው ኃይል ነው ጁንታው ለምሳሌ የከሚሴን ብቻ ብንወስድ ሁለት ኃይሎች አሉት እዛ የሚቀመጡ ቅልብተኞች አንደኛው ኃይል ኦሮሞ አለቀ ኦሮሞ አለቀ ኦሮሞ ተነስ ይላል አንደኛው ኃይል አማራ አለቀ አማራ አለቀ አማራ አለቀ ተነስ ይላል ደሞ አይነሳም እኮ እሱ እዛው ነው ያለው ሁለቱም ግባቸው ህዝቡን በማባላት የጁንታውን ህል ማሳካት የኢትዮጵያ ህዝብ ንቃ ተነስ ተባላ ካለ ይሄ ኢትዮጵያዊነት ባህል አይደለም ብለ ኖበል ታረቅ ተስማማ ስከን ረጋበል ንወያይ ወንድም ነው ካለ እሱ ዘመድ ነው ተነስ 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 የሚለው ኃይል ሊያጨርሰን መሆኑን ጥንቃቄ ማድረግና አንድ መሆኑን ሶርሱ ነው ማወቅ አለብን ሶርሱ አንድ ነው ሁለቱም ይቀልበው አንድ ኃይል ነው ይሄን ጥንቃቄ ማድረግ ከኛ ይጠበቅ ፈተናን ያልተገባጫናን ጥቃትን መድሎን ክደትን በዘመናት መካከል የተሻገረች አገር መሆኗንም ይዘነጋሉ አዲስ አይደለም ለኛ ይሄ አበቃላት ወደቀች ተበተነች ስትባል እማት ወድቅ አገር መሆኗን በተደጋጋሚ ያሳይታለች አሁን የአብዲሌ ጦር የኦነግ ሸኔ ጦር የቲፒኤልኤፍ ጦር ኢትዮጵያን እንደዚህ ይዞ የመበተንና የማፍረስ ስልሙን ሳንጠናከርና ሳንደራጅ አፍርሰነዋል ዛሬ ኢትዮጵያ ትበተናለች የሚል ስጋት 0.1% ነው የለኝም ስጋቶች በሙሉ ተንደዋል በመከራ ውስጥ መናድ የቻለች ከሁሉ በላይ እስላም ቢሆን ክርስቲያን ወደ ሰማይ የሚያንጋጥጥ እግዚአብሔርን የሚፈራ ከፈጣሪ ጋር ተሰስር ያለው የፈጣሪ ምሕረት አለ ብሎ የሚያስብ ህዝብና ከፈጣሪ ጋር የራስ የሆነ ኪዳን ያለው ህዝብ ነው አይጥለውም እግዚአብሔር ምን ነገር እነሱ ብዙ ቢያስቡ ማለት ነው ይሄን መገንዘብ አለባቸው ዳሃነን ፈጥነን ለመውጣት ሰላም ያስፈልገናል ፈጥነን ለመውጣት ትብብር ያስፈልገናል ፈጥነን ለመውጣት ደጋፊ ያስፈልገናል ፈጥነን ለመውጣት ግን ክብራችን መሸጥ አይጠበቅብንም ከነ ክብራችን ባለንበት እንቀጥላለን እንጂ ይሄም በደንብ መገንዘብ ጠቃሚ መስለኛል ዓለም አቀፍ ነገሩ ላይ ዲፕሎማሲ በጣም ሰፊ ስራ ነው እየተሰራ ያለው ብዙ ጥረት የሚደረገው ሚገርመኝ ሲመጡ ያደንቃሉ ያመሰግናሉ እዚህ መጥቶ ሳያመሰግን ሄደ ሰው አይቻለቅ ሲሄዱ እዛ ምን እንደሚደርስባቸው አላውቅም የመጣስ ካሁን ያገኘሁት ሰው ያላገኘሁት መቼም በቀን 3 4 ሰው ነው
የምትሰሙትንም አትሰሙትም ሳያወራው ሙሉን የማያደንቅ ሰው የለም። ሲሄድ ግን ኮንሰሩ ሌላ ነው። እሱን እንግዲህ ወደፊት እያየን እንሄዳለን። ዋናው ነገር ኢትዮጵያ ከሁሉም ህዝቦች ጋር በሰላም በትብብር በዓለም አቀፍ ህግጋት ራሷ መለወጥ የምትፈልግ ሀገር መሆኗን፣ ከዛ ውጭ ግን በጥላትነት መንፈስ ብዙ ማስደንገጥ እና ማስፈራራት የማይሰራ መሆኑን መገንዘብ ጠቃሚ ይሆናል። ጊዜያቶች ሩቅ አይደሉ፣ ይደርቃል። ዋናው አደገኛ ችግር የጁንታው ሐሳብና ህልም ሳይሆን እዚህ ያለው ኃይል ነው። ጁንታው ለምሳሌ የከሚሴን ብቻ ብንወስድ ሁለት ኃይሎች አሉት እዛ የሚቀመጡ ቅልብተኞች። አንደኛው ኃይል ኦሮሞ አለቀ ኦሮሞ አለቀ ኦሮሞ ተነስ ይላል። አንደኛው ኃይል አማራ አለቀ አማራ አለቀ አማራ አለቀ ተነስ ይላል። ደግሞ አይነሳም እኮ እሱ እዛው ነው ያለው። ሁለቱም ግባቸው ህዝቡን በማባላት የጁንታውን ህልም ማሳካት ነው። የኢትዮጵያ ህዝብ ንቃ ተነስ ተባላ ካለ ይሄ ኢትዮጵያዊነት ባህል አይደለም ብለ ኖበል ታረቅ ተስማማ ስከን ረጋበል ንወያይ ወንድም ነው ካለ እሱ ዘመድ ነው። ተነስ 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 የሚለው ኃይል ሊያጨርሰን መሆኑን ጥንቃቄ ማድረግና አንድ መሆኑን ሶርሱ ነው ማወቅ አለብን። ሶርሱ አንድ ነው፣ ሁለቱም የሚቀልበው አንድ ኃይል ነው። ይህን ጥንቃቄ ማድረግ ከኛ ይጠበቅ። ፈተናን፣ ያልተገባ ጫናን፣ ጥቃትን፣ መድሎን፣ ክደትን በዘመናት መካከል የተሻገረች አገር መሆኗንም ይዘነጋሉ። አዲስ አይደለም ለእኛ ይሄ። አበቃላት ወደቀች ተበተነች ስትባል እማትወድቅ አገር መሆኗን በተደጋጋሚ ያሳይታለች። አሁን የአብዲ ሌ ጦር፣ የኦነግ ሸኔ ጦር፣ የቲፒኤልኤፍ ጦር ኢትዮጵያን እንደዚህ ይዞ የመበተንና የማፍረስ ህልሙን ሳንጠናከርና ሳንደራጅ አፍርሰነዋል። ዛሬ ኢትዮጵያ ትበተናለች የሚል ስጋት 0.1% ነው የለኝም። ስጋቶቹ በሙሉ ተንደዋል። በመከራ ውስጥ መናድ የቻለች ከሁሉ በላይ እስላምም ቢሆን ክርስቲያን ወደ ሰማይ የሚያንጋጥጥ እግዚአብሔርን የሚፈራ ከፈጣሪ ጋር ትስስር ያለው የፈጣሪ ምሕረት አለ ብሎ የሚያስብ ህዝብና ከፈጣሪ ጋርም የራሱ የሆነ ኪዳን ያለው ህዝብ ነው። አይጥለውም እግዚአብሔር ይሄ ነገር፣ እነሱ ብዙ ቢያስቡም ማለት ነው። ይህም መገንዘብ አለባቸው። ደሃነን ፈጥነን ለመውጣት ሰላም ያስፈልገናል። ፈጥነን ለመውጣት ትብብር ያስፈልገናል። ፈጥነን ለመውጣት ደጋፊ ያስፈልገናል። ፈጥነን ለመውጣት ግን ክብራችን መሸጥ አይጠበቅብንም። ከነ ክብራችን ባለንበት እንቀጥላለን እንጂ። ይሄም በደንብ መገንዘብ ጠቃሚ ይመስለኛል። ዓለም አቀፍ ነገሩ ላይ ዲፕሎማሲ በጣም ሰፊ ስራ ነው እየተሰራ ያለው፣ ብዙ ጥረት የሚደረገው። የሚገርመኝ ሲመጡ ያደንቃሉ፣ ያመሰግናሉ። እዚህ መጥቶ ሳያመሰግን ሄደ ሰው አይቼ አላቅም። ሲሄዱ እዛ ምን እንደሚደርስባቸው አላቅም። የመጣ እስካሁን ያገኘሁት ሰው ያላገኘሁት መቼም በቀን 3-4 ሰው ነው። የምትሰሙትን የማትሰሙትም ሳያወራ ሙሉ የማያደንቅ ሰው የለም። ሲሄድ ግን ኮንሰሩ ሌላ ነው። እሱን እንግዲህ ወደፊት እያየን እንሄዳለን። ዋናው ነገር ኢትዮጵያ ከሁሉም ህዝቦች ጋር በሰላም በትብብር በዓለም አቀፍ ህግጋት ራሷን መለወጥ የምትፈልግ ሀገር መሆኗን፣ ከዛ ውጭ ግን በጥላትነት መንፈስ ብዙ ማስደንገጥ እና ማስፈራራት የማይሰራ መሆኑን መገንዘብ ጠቃሚ ይሆናል። ታሸንፏል። ፕሮፓጋንዳውን እውነት ያሸንፈዋል። ችግር የለውም፣ የጊዜ ጉዳይ ነው። አካሄዱ ግን ቲፒኤልኤፍ በየተቋማቱ አምነስቲ በሉት ዩኤን በሉት ምናምን በሉት ኤጀንሲ ላይ ያለው ኢትዮጵያዊ አብዛኛው የቲፒኤልኤፍ ካድሬ ቤተሰብ አካል ነው። ላለፉት 30 ዓመታት ሰክስጓል። የአሜሪካ መንግስት በመረጃ እያወናበደ ያለው የዚህ ኤጀንት ካድሬ ቤተሰብ ነው። ጓደኞች አሏቸው፣ 20 ዓመት 30 ዓመት ጓደኛ የሆኑባቸው ሰዎች አሉ። ገንዘብ አላቸው፣ ጓደኞች ናቸው። ከስድስት ወር በፊት ሎቢ ቀጥረዋል። ሎቢስቶች የሚባሉ አሉ፣ ያው የኮራፕሽን ነው ግን ቀጥረዋል። ለምን? የተዘረፈ ሀብት አላቸው። ኢትዮጵያ እንደዛ ሀብት የላት። ተዘርፋ እኮ ገና ለማስመለስ ጥረት የምታደርግ ናት። እነሱ በጣም ብዙ ብር ስላላቸው በየሀገሩ ሎቢስት ቀጥረዋል፣ ሚዲያ ገዝተዋል፣ የፓርላማ አባላት ቀጥረዋል፣ ይጮሁላቸዋል። መተከል ብትሄድ ግን ጉሙዝ ሎቢስት መግዛት አይችልም ብቻ ሳይሆን የት እንደሚገዛም ስለማያውቅ ማንም አይጮሁለትም። የአማራ አርሶ አደር የአገዋ አርሶ አደር ከመተከል ተፈናቅሎ በየመንደር ውስጥ ያለው ማንም አይጮሁለትም። ድምፅ ለሌላቸው ሳይሆን ገንዘብ ለሌላቸው ስለሚጮህ ማለት ነው።
እኔ ቲፒኤልኤፍን ማስበው ለኢትዮጵያ የሙቀጫ ልጅ ነው የነባት። የሙቀጫ ልጅ እናቱን ካልወቀጠ እናቱን ካረገጠ ስራውን አይሰራም። ልክ እንደ ሙቀጫ ልጅ ኢትዮጵያን በማዋረድ ኢትዮጵያን በመዝረፍ ኢትዮጵያን በመከፋፈል ኢትዮጵያን በማደህየት ስራዬን ሰራለሁ ብሎ የሚያስብ ኃይል መሆኑ በጣም ያሳዝነኛል። አሁን የሆነ ያለው እሱ ነው። እዛ ሲያልቅ ሌላም ቦታ ማባላቱ ፋይናንሱ ገንዘቡ የሚበተነው በዚያ መንገድ ነው። ሁሉም ግን ይደርቃል። በቀጣይነት የሚቀጥል አይደለም። የኢትዮጵያ ህዝብ ጽናት ካለው እነዚህን ጉዳዮች አድርቀን ሰላማችን አረጋግጠን ብልጽግናችን እናመጣባቸው ግዚያቶች ሩቅ አይደሉም። ይደርቃል። ዋናው አደገኛ ችግር የጁንታው ሐሳብና ህልም ሳይሆን እዚህ ያለው ኃይል ነው። ጁንታው ለምሳሌ የከሚሴን ብቻ ብንወስድ ሁለት ኃይሎች አሉት እዛ የሚቀመጡ ቅልብተኞች። አንደኛው ኃይል ኦሮሞ አለቀ ኦሮሞ አለቀ ኦሮሞ ተነስ ይላል። አንደኛው ኃይል አማራ አለቀ አማራ አለቀ አማራ አለቀ ተነስ ይላል። ደሞ አይነሳም እኮ እሱ እዛው ነው ያለው። ሁለቱም ግባቸው ህዝቡን በማባላት የጁንታውን ህልም ማሳካት። የኢትዮጵያ ህዝብ ንቃ ተነስ ተባላ ካለ ይሄ ኢትዮጵያዊነት ባህል አይደለም ብለ ኖበል ታረቅ ተስማማ ስከን ረጋበል ንወያይ ወንድምህ ነው ካለ እሱ ዘመድ ነው። ተነስ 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 የሚለው ኃይል ሊያጨርሰን መሆኑን ጥንቃቄ ማድረግና አንድ መሆኑን ሶርሱ ነው ማወቅ አለብን። ሶርሱ አንድ ነው። ሁለቱንም ይቀልበው አንድ ኃይል ነው። ይህን ጥንቃቄ ማድረግ ከኛ ይጠበቅ። ፈተናን ያልተገባ ጫናን ጥቃትን መድሎን ክደትን በዘመናት መካከል የተሻገረች አገር መሆኗንም ይዘነጋሉ። አዲስ አይደለም ለኛ ይሄ። አበቃላት ወደቀች ተበተነች ስትባል እማት ወድቅ አገር መሆኗን በተደጋጋሚ ያሳይታለች። አሁን የአብዲ ጦር የኦነግ ሸኔ ጦር የቲፒኤልኤፍ ጦር ኢትዮጵያን እንደዚህ ይዞ የመበተንና የማፍረስ ህልሙን ሳንጠናከርና ሳንደራጅ አፍርሰነዋል። ዛሬ ኢትዮጵያ ትበተናለች የሚል ስጋት 0.1% ነው የለኝም። ስጋቶቹ በሙሉ ተንደዋል። በመከራ ውስጥ መናድ የቻለች ከሁሉ በላይ እስላምን ቢሆን ክርስቲያን ወደ ሰማይ የሚያንጋጥጥ እግዚአብሔርን የሚፈራ ከፈጣሪ ጋር ተሰስር ያለው የፈጣሪ ምሕረት አለ ብሎ የሚያስብ ህዝብና ከፈጣሪ ጋር የራስ የሆነ ኪዳን ያለው ህዝብ ነው። አይጥለውም እግዚአብሔር ይሄን ነገር። እነሱ ብዙ ቢያስቡም ማለት ነው። ይሄን መገንዘብ አለባቸው። ደሃነን ፈጥነን ለመውጣት ሰላም ያስፈልገናል። ፈጥነን ለመውጣት ትብብር ያስፈልገናል። ፈጥነን ለመውጣት ደጋፊ ያስፈልገናል። ፈጥነን ለመውጣት ግን ክብራችን መሸጥ አይጠበቅብንም። ከነ ክብራችን ባለንበት እንቀጥላለን እንጂ። ይሄን በደንብ መገንዘብ ጠቃሚ ይመስለኛል። ዓለም አቀፍ ነገሩ ላይ ዲፕሎማሲ በጣም ሰፊ ስራ ነው እየተሰራ ያለው። ብዙ ጥረት የሚደረገው የሚገርመኝ ሲመጡ ያደንቃሉ ያመሰግናሉ። እዚህ መጥቶ ሳያመሰግን ሄደ ሰው አይቼ አላቅም። ሲሄዱ እዛ ምን እንደሚደርስባቸው አላቅም። የመጣ እስካሁን ያገኘሁት ሰው ያላገኘሁት መቼም በቀን 3-4 ሰው ነው። የምትሰሙትን የማትሰሙትም ሳያወራም ውሎ የማያደንቅ ሰው የለም። ሲሄድ ግን ኮንሰሩ ሌላ ነው። እሱን እንግዲህ ወደፊት እያየን እንሄዳለን። ዋናው ነገር ኢትዮጵያ ከሁሉም ህዝቦች ጋር በሰላም በትብብር በዓለም አቀፍ ህግጋት ራሷን መለወጥ የምትፈልግ ሀገር መሆኗን፣ ከዛ ውጭ ግን በጠላትነት መንፈስ ብዙ ማስደንገጥና ማስፈራራት የማይሰራ መሆኑን መገንዘብ ጠቃሚ ይሆናል።